بارك الله. السلام عليكم ورحمة الله وبركاته. Oma dear, Afar, Ummattai, Mahseni, Unka, Mu'uk, Garainim. Ye takabrachu, ya Afar, Kalai Mengist, Hezboch, ye takabrachu, Sultanoch, Garadoch and now Gazoch. የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች የተከበራችሁ የክልል መንግስት እስራኤላፊዎች ክብራትና ክብራን ከሁሉ አስቀድሜ የሰው ዘር መገኛ እንብርት የዓለም ከየት መጣን ጥያቄ ምላሽ የተአምራዊ መልካ ምድር ሰገነት የደግ ጀግናና ክሩ ኢትዮጵያውያን ቤት የአገር ወዳድ ህዝብ መሰረት በሆነችው የአፋር ምድር በመገኘቴ የተሰማኝን ልባዊ ደስታ ስገልጽላችሁ ከፍ ባለ ወገናዊ ኩራትና ጥልቅ በሆነ የእንኳን ተገናኘን ሐሴት ውስጥ ሆኜ ነው። የአፋር ህዝብ ተግዳሮትንና አስቸጋሪ የህይወት መልክን የሚሸሽ ህዝብ ሳይሆን አስቸጋሪውን ጣፈንታ በጥበብ በማከም ወደ በረከትነት የሚቀይር ውብ ህዝብ ነው። የአፋር በረሃግለት ውስጥ መኖር የሚያስችለውን የቤት ግንባታ ቴክኖሎጂ የፈጠረ ሀገርና ዓለምን በግርምት የሚመስጥ የመረጃ ቅብብል ስርዓት ዳጉን የቀመረ የእንስሳት ሀብት ልማትን የኑሮ መሰረት አድርጎ ትውልድን ያሻገረ ኢትዮጵያውያን ወንድም እህቶቹ ጋር በመሆን እንቅፋቶቹን በትግል ያስገበረና በፍጹም ፍቅር ለዘመናት የኖረ ህዝብ መሃል መገኘት ክብርና ኩራቱ ከፍ ያለ መሆኑን በደስታ አልገልጽላችሁ ወዳለሁ። የአፋር ህዝብ በዓለም የጥንት ነጋዴዎችና ተጓዦች በዛሬዎቹም ቱሪስቶች ጠንካሮቹ የዓለም ህዝቦች ተብለው በመጠራት ለዛሬው ትውልድ ኩራትና ክብርን ማጎናጸፍ የቻለ ድንቅ ህዝብ ነው። የአፋር ህዝብ በቀይ ባህር አካባቢ ባለው ስትራቴጂካዊ አሰፋፈሩ መነሻነት ቱርኮች፣ ግብጾች፣ በኋላም የአውሮፓ ቅኝ ገዢዎች ወደ መሃል ኢትዮጵያ ለመረማመድ ሲያልሙ ሀገር ወዳዱ የአፋር ህዝብ የባዕዳንን ተልኮ ቀድሞ በመገንዘብ እና በብስለት በመመርመር በር የሌለው አጥር ሆኖ የሀገሩን ሉዓላዊነት በዘመናት ውስጥ ያስጠበቀ ጀግና ህዝብ ነው። ክብራትና ክብራን፣ አፋር የሰው ዘር መፈጠሪያ ማህፀን፣ አፋር የዓለም ስምጥ ሸለቆ መሰመሪያ ምድር፣ አፋር ሰው የተበጀባት ቀዳማዊ የህይወት ቅኔ አፈር፣ አፋር የማያንቀላፋ እሳተ ገሞራ ተአምራዊ ትዕይንት መድረክ፣ አፋር የእልፍ እሴቶችና የውብ ባህሎች መከሰቻ ልክ፣ አፋር የዓለም ዝቅተኛው ቦታ የመልካምድር መልክ። ስለ አፋር ብዙ ማለት ቢቻልም እነዚህ መገለጫዎቻችን ጌጥና ኩራታችን መሆኑን የሚያስችሉ ተደምረን በፍቅርና በትጋት ራሳችንን ለመለወጥ ሙሉውን ኃላፊነት በመዳፋችን ውስጥ ስናኖር ብቻ መሆኑን ለአፋር ህዝብ መግለጽ አያስፈልገውም። እስካሁን ይህንበት መንገድ
ፈታኝ የመሆኑን ያህል ቀጣይ ጉዟችንም መሰናክል እንደማያጣው በውል እንገነዘባለን። የሆነውና የሚሆነው ሁሉ ቢሆንም ግን የጀመርነው የፍቅር የይቅርታ የአንድነት የመደመርና የአብሮነት ጉዞ የትኛውንም ጋሬጣ እንደሚያሻግረን ምንም ጥርጥር የለውም። ያፋር ህዝብ ከታሪኩና ከባህሉ መሰውያ ላይ በክብር ያኖራቸውን እና በህይወት ውስጥም በጥበብ የሞሸራቸውን ድንቅ ሴቶች በልጆቹ ልብ ውስጥ በመትከል ይሄን ታላቅ ህዝብ ይሄን ታላቅ ክልል በተራዛሚውም ይህችን ታላቅ አገር ወደ ታላቅነቱ አለመለስ በጀመርነው ጉዞ ላይ ደማቅ አሻራውን እንደሚያሳርፍ እምነቴ የላቀ ነው። ክብራትና ክብራን በአፋር ምድር ግልጽነት ደግነትና ሰው አፍቃሪነት ሞልቶ የተትረፈረፈ ነው። የአፋር ህዝብ በሃይማኖት ለሚመስሉት ብቻ ሳይሆን ሌላውን የሃይማኖትና እምነት የሚያከብር በክልል ውስጥ ከተለያዩ ብሔር ብሔረሰቦችና ህዝቦች ጋር በመተባበርና በመቻቻል አብሮ የሚኖር ድንቅ ህዝብ ነው። ከምንም በላይ የክልሉ ህዝብ ኢትዮጵያዊነቱን ጥብቅ እንደሆነ በሰንደቅ ዓላማው እንደማይደራደር እሙን ነው። እኛ አፋሮች እንኳን እኛና ግመሎቻችንም የሀገራቸውን ሰንደቅ ያውቃሉ የሚለው አባባል በመላው ኢትዮጵያውያን ልብ ውስጥ ተሰንቆ የሚኖርና አፋር ከኢትዮጵያ ውጪ ኢትዮጵያም ከአፋር ውጪ እንደማይታሰቡ ማረጋገጫ ሆኖ የዘለቀ ነው። አፋር የብዙ መልካም ሴቶች መገኛ ነው። ከሴቶቹ መካከል የራሱን አከባቢ ሰላምና ጸጥታ የሚያስከብርበት ፍርድን የሚያስፈጽምበት የታመመን የሚረዳ የሚጠይቅበት እንግዳን የሚያስተናግድበት በሰርግና በመሰል በዓላት ሥራ የሚተጋገዝበት በቀብር ወቅት የቀብር ሥርዓቱን በተገቢ ሁኔታ የሚያስፈጽምበት ብርቱ ወንዶች አሰባስቦ የሚይዝ የፈኢማ ቡድን እጅግ የሚደነቅ አገር በቀል እሴት ነው። የአፋር ምድር ረግጦ ስለ ሰው ልጅ ቅድመ እናቶች ሉሲ ሰላምና አርዲ አለማንሳት ስለ ሰዎች ቅድመ አባት አርዲ ፒቲከስ ካዳባ አለመጥቀስ አፋር ሳይደርሱ እንደመመለስ ይቆጠራል። በሰው ዘር መገኛ ምንጭነት የታደልነውን ሀብት ወደ ቱሪስት መስህብነት መዳረሻነት በመቀየር ተጠቃሚ ለመሆን በጋራ መስራት ዋና አጀንዳችን ሊሆን ይገባል። በክልሉ በስፋት የሚገኘውን የፖታሽ ማዕድን ተጠቅመን ለማዳበሪያ ልማትና የፕላስቲክ መስሪያ ግብዓት እንዲሆን የአዋሽ ተፋሰስን ተጠቅመን የበረሃ ልማትን በማረጋገጥ ምድራዊ ማርስ በመባል የሚታወቀውን አቤ ሃይቅና በውስጡ ያለውን ደን ስነ ህይወታዊ ሀብት በመረዳት በመጠበቅና ወደ አንዳች የገቢ ምንጭነት በመቀየር ለማህበረሰባችንና ለሀገራችን ኢትዮጵያም ኩራት መሆን እንዲችል መንግስት በሚያስቀምጠው አቅጣጫ መሰረት በጋራ ልንረባረብ ይገባል። የአፋር ክልል ከታደላቸው የተፈጥሮ መስህቦች ዋነኛው ሎሬት ጸጋዬ ገብረመድን ቅኔ የተቀኘለት ታላቁ የአዋሽ ወንዝ ለመስኖ ምቹ ሆኖ ልማትን ከማቀላጠፍ ባለፈ አፈጣጠሩ ከዓመት እስከ ዓመት ያለማቋረጥ እየፈሰሰ የአገሩን መሬት እያረሰረሰ በአገሩ ማህፀን ውስጥ ተመልሶ የሚገባ ነውና
ለአገር መውደድ ተምሳሌት አፋርና አዋሽ ሁሉም ተጠቃሽ ናቸው። ጫው የሚታፈስበትና አሞሌ የሚመረትበት ያፍዲራና ያሳሌ ሃይቆች ጨምሮ ሌሎች የውሃ ካላት በዳሎልና ኤርታሌ የተከማቸ ጫውና ተፈጥሯዊ ማዕድናት ለርሻ አመቺ የሆኑ ሰፊ መሬት በዋነኝነት ተጠቃሽ ሊሆኑ ይችላሉ። የክልሉ ህዝብ ኑሮውን የሚደጉምባቸው የሀብት መጠኑን የሚገልጥባቸው የቀንድና የጋማ ከብቶቹ በግብርናው መስክ ከፍተኛ ስኬትን በማስመዝገብ ከክልሉ አልፎ ለተቀረው ያገራችን ክፍል መትረፍ የሚችል ሀብት ያለው ክልል ነው። ይህ ሀብት ቁጥርን መሰረት አድርጎ ከመመካት አልፎ በህይወታችን ውስጥ የሚታይ ለውጥ ማምጣት ይችል ዘንድ የፌደራል መንግስት ከክልሉ መንግስት ጋር በመተባበር አስፈላጊውን ሁሉ እንደሚያደርግ ላረጋግጥላችሁ ወዳለሁ። በመጨረሻም አገራችን በተያዘችው የሰላም የልማትና የዲሞክራሲ ስርዓት ግንባታ ሂደት ላይ የሚፈጠሩ ዘርፈ ብዙ ችግሮችን ለመፍታት በአንድነት ከጎናችን ሆናችሁ ጥንካሬ እንደምትጨምሩልን አንጠራጠርም። ምክንያቱም አንድም ቀን ለኢትዮጵያ ፍቅርን ለባንዲራ ክብርን አሳንሳችሁ አታውቁምና ለወደፊቱም ውበትም ሆነ ጥንካሬያችን የሚመነጨው ከኢትዮጵያዊ አንድነታችን ነው በሚል መንፈስ አንዲት ጠንካራ ሀገር ለመገንባት ያላሰለሰ ርብርብ ታደርጉ ዘንድ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ኡንካ ሞኦክ ጋራይኔም ማይሶኬ ሚላጊ አፋር ኡመታ ኢሚ ጋዳ ጌይ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በመጨረሻም ኢትዮጵያ በልጆቿ ጥረት ታፍራ ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። ገደጌ እንኳን ተገናኘን።